በፓስተር ቢኒያም ሽታይ አዳዲስ የወጡ መረጃዎችን ይዘንላችሁ ቀርበናል ሰላም ጤና ይስጥልኝ እንደምን አላችሁ በአለም ዙሪያ ያላችሁ የተወደዳችሁ የተከበራችሁ አድማጮች ዛሬም የተለያዩ ዘገባዎችን አቀርብላችኋለሁ መረጃው በፍጥነት እንዲደርሳችሁ ሰብስክራይብ ማድረጋችሁን አትርሱ ወደ አጫጫሽ ዜናዎቹ አለፍኩ በዚህ ሰዓት የመረጃ ጊዜ ከማሰማችሁ ዘገባዎች መካከል የህዋት ቡድን በመቀሌ አነጋጋሪውን የሆነግ አውጥቷል በዚህም ህግ በርካቶች ቅሪታቸውን እያሰሙ ይገኛሉ እድሜያቸው የገፋ ካልሆነ በስተቀር ወጣቶች ከትግራይ መውጣት አይችሉም ብሎ የተደነገገው ህግ በርካቶች አነጋግሯል በርካታ ወጣቶችም እየተጉላሉና በረራቸው እየተሰረዘ መሆኑ ታውቋል ከጉዳዩ ጋር በተገናኘ ዝርዝሩን የማቀርብላችሁ ይሆናል በሌላ በኩል አድማጮች ከባህር ዳሩ ስብሰባ የተሰጡት መልሶች ተሰምተዋል የወልቃይት መሪዎች በአምባሳደር ሪድን ሁሴን የተወቀሱ ሲሆን የኦሮሚያ ብልጽግናዎች እንደሸን መቆጠራችን ያመናል ሲሉም ተሰምተዋል ከዚህ ጋር ተያይዞ የወጡትን መረጃዎች የማቀርብላችሁ ይሆናል በሌላ ዜና የቻይናው የውጭ ጉዳይ ሚኒስትር ወደ ኢትዮጵያ አዲስ አበባ እንደሚመጡም ተሰምቷል ከዚህ ጋር ተያይዞ የወጣውን ዘገባም አሰማቸዋለሁ እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድቆዩ በአክብሮ ትንቀብሳለን በቅርሚያም በመቀሌ አሉላ አባነጋ አውሮፕላን ማረፊያ ወደ አዲስ አበባ በሚደረገው በረራ የጓት ቡድን ከመቀሌ ወጣቶች ወደ አዲስ አበባ እንዳይጓዙ እገዳ መጣሉን ተሰምቷል በሰሜን ኢትዮጵያ የተከሰቀሰውን ጦርነት ተከትሎ የፎርቹን ጋዜጣ ዘጋቢ የነበረችው እንዲሁም ለዘገባው ወደ መቀሌ ካቀናሽ በኋላ በሰሜን ኢትዮጵያ መውጣት ሳትችል በዛው መቅረቷን ጋዜጠኛ ምረት ጉባኤ በርሄ ተናግራለች ከመቀሌ አሉላ አባነጋ አለም አቀፍ አውሮፕላን ማረፊያ መመለሷን አስታውቃ ጋዜጠኛዋ በትዊተር ገጿ ባሰፈረችው ጽሁፍ ጥላንት ጸዋት ወደ አዲስ አበባ ለመመለስ ወደ መቀሌ በሚገኘው አሉላባ ነጋ አውሮፕላን ማረፊያ መሄዷን ጠቅሳ አየር ማረፊያ የሚገኙ ሰራተኞች ወጣቶች መሳፈር አይችሉም በሚል እንደመለሷት ተናግራ ይህን መመሪያ ግን ማን እንዳስተላለፈው ለማወቅ እንዳልተቻለ ገልጻለች ከመቀሌ ወደ አዲስ አበባ መሄድ የሚፈልግ ወጣት የህክምና ክትትል እንደሚያስፈልገው የሚያሳይ ማስረጃ ማቅረብ እንዳለበት ወይም ወይም ደግሞ አዛውንቶችን ህጻናቶችን የያዘ እንደሚፈቀድለት እንደተረዳችም ገልጻለች በመቀሌ የሚገኘው አሉላ ነጋ አውሮፕላን ማረፊያ በርካቶች እንዳይሳፈሩ ተከልክለው የተመለሱ ወጣቶች እየተጉላሉ እንደሚገኙ ጋዜጠኛዋ ጠቁማለች በአየር ማረፊያው በርካታ ሰዎች ሻንጣቸውን ሲፈልጉ የተመለከተች ሲሆን እነዚህ መንገደኞች ሐሙስ ዕለት ከአዲስ አበባ ወደ መቀሌ የገቡ መሆናቸውን ጠቅሳ መንገደኞቹ ሻንጣቸውን እሁሩለት ይመጣል ተብሎ ከአውሮፕላን ማርፊያ ውጭ ቆመው ሲጠባበቁ መመልከቷን ገልጻለች አሁን በመቀሌ የሚገኘው አሉል ነጋ አውሮፕላን ማረፊያ በመቀሌ ከተማ ወደ አዲስ አበባ ትኬት ቆርጠው በአየር መንገዱ የሚገኙ እና እድሜያቸው ከ16 እስከ 75 ባለው ውስጥ በመሆኑ አቴዱም የተባሉ ከቀናት በፊትም ወደ መቀሌ ገብተው ሻንጣቸው ያልደረሰና በሚጠባበቁት በርካታ ሰዎች አየር መንገዱ መሞላቱን ጋዜጠኛዋ ገልጻለች ጉዳዩን በቅርበት የሚከታተሉት ታዛቢዎች በሰጡት አስተያየት ከአውሮፕላን በተጨማሪ የትግራይ ተወላጆች በየብስ በየብስና በተለያዩ አቅጣጫዎች ክልሉን ለቀው እየወጡ እንደሚገኙ ጠቅሰዋል ዳግም ቀውስ ይፈጠራል የሚል ስጋት በመኖሩ ህዝቡ ተረጋግቶ መቀመጥ አለመቻሉን ተጠቁሟል ከመቀለ ወደ አዲስ አበባ ለመጓዝ እስከ ጥር 26 እና 27 ድረስ ምንም አይነት ክፍት ቦታ አለመኖሩን በማንሳት በመቶ ሺዎች የሚቆጠሩ ነው። ነዋሪዎች ክልሉን ለቀው ለመውጣት ለበረራ እየተጓዙ ይገኛሉ ብለዋል ህዝቡ ወደ ድንበር አካባቢዎች የሚገኙ የሚኒባስ እና ሌሎችም አማራጮች በመጠቀም ለቆ እየወጡ እንደሚገኙ ገልጸዋል ይህ ሁኔታ በውሀት ላይ ስጋት መፈጠሩን ተከትሎ በድንበር አካባቢዎች የሚገኙ መኪናዎችን በማስቆም እና የአውሮፕላን በረራዎችን ለማድረግ ማንኛውንም ከሰባ አምስት ዓመት በታች የሆነውን ሰው ክልሉን ለቆ እንዳይወጣ የሚል ክልከላ ማስቀመጡን ያስታወቁት አቶ ሰለሞን ወልደ ገሪማ ለመገናኛ ብዙን አስታውቀዋል ክልከላው በአጠቃላይ ከ16 ዓመት እስከ 75 ዓመት እድሜ ያላቸው ሰዎች ትግራይ ክልል ለቀው እንዳይወጡ ላልተወሰነ ጊዜ ገደም መቀመጡን የአዲስ አበባ መታወቂያ የሌለው ማንኛውም ሰው ከመቀለ ወደ አዲስ አበባ መጓዝ እንደማይችል በእዋት መደንገጉንም ጠቅሰዋል ህወት ወደ መቀሌ ማንኛውም ሰው መምጣት ቢችል መውጣት ግን አይችልም የሚል ደም አስቀምጧልም ብለዋል ምንም እንኳን የአዲስ አበባ ከተማ ነዋሪነት መታወቂያ ያለው ሰው ወደ ትግራይ ክልል መጥቶ ቤተሰብ መጠየቅና ተመልሶ ወደ አዲስ አበባ መመለስ ይቻላል የተባለ ቢሆንም በመንገደኞች ዘንድ ግን ሁኔታው ጥርጣሬንና ቅሬታን መፍጠሩን አመልክተዋል ከአውሮፕላን በተጨማሪ በየብስ አድርገው ክልሉን ለብቀው የሚወጡ ሰዎች ከህወት ታጣቂዎች ተሸሽ ሸሽገው እስከ ማይጫው በመሄድ ከማይጫው በኮንቦልቻ በኩል ክልሉ ለቀው እንደሚወጡና በተለያዩ አማራጮች ወደ አዲስ አበባ እንደሚገቡ የጠቆሙት አቶ ሰለሞን በአፋር በኩል በተመሳሳይ ወደ አባላ በመውጣት በሰመራ በኩል ወደ አዲስ አበባ የሚሄዱና በሽሬ በኩል ክልሉ ለቀው እንደሚወጡ ተናግረዋል የዘንድሮውን የገና በአልም ከሌላው ጊዜ እንደተከበረና የኤሌክትሪክ የቴሌኮም አገልግሎት እንዲሁም 1 እስከ 2500 ብር በባንኮች አማካኝነት ማውጣት የሚቻልበት ሁኔታ በመፈጠሩ በተወሰነ መልኩ በአሉ በትግራይ ክልል እንደተከበረ ገልጸዋል አሁን የህወት ቡድን ያወጣውን ህግ ተከትሎ እስካሁን ከህወት ቡድንም ሆነ ከፌዴራል መንግስቱ በኩል በጉዳዩ ዙሪያ የተሰጠ ምላሽ የለም በመቀሌ የሚገኘው አሉላባ አውሮፕላን ማረፊያ በበርካታ መንገደኞች መጨናነቁን ለማወቅ ተችሏል በሌላ በኩል የቻይና የውጭ ጉዳይ ሚኒስትር ወደ ኢትዮጵያ አዲስ አበባ እንደሚመጡ ተሰምቷል የቻይና የውጭ ጉዳይ ሚኒስትር በቅርቡ የሀገሪቱ የውጭ ጉዳይ ሚኒስትር ሆነው የተሾሙ ሲሆን ወደ አዲስ አበባ የሚመጡት በአፍሪካ ህብረት ኮሚሽን ይፋዊ የስራ ጉብኝት ለማድረግ እንደሆነም ተሰምቷል የቻይናው የውጭ ጉዳይ ሚኒስትር ሆነው ከመሾማቸውን በፊት በአሜሪካ የቻይና አምባሳደር ሆነው አገልግለዋል የውጭ ጉዳይ ሚኒስትሩ ጉብኝት በማስመልከት የአፍሪካ ህብረት ባወጣው መግለጫ የፊታችን ረቡ ጥር በአዲስ አበባ ከህብረቱ ኮሚሽን ሊቀመንበር ሙሳ ፋኪም መሐመድ ጋር ተገናኝተው የሁለትዮሹ ውይይት እያደርጋሉም ተብሎ ይጠበቃል ከዚሁ በተጨማሪ የቻይናው የውጭ ጉዳይ ሚኒስትሩ የህብረት ኮሚሽኑ ሊቀመንበር ሙሳ ፋኪም መሐመድ በተገኙበት የአፍሪካ ህብረት ኮሚሽን እና የቻይና የውጭ ጉዳይ ከፍተኛ ባለስልጣናት ስትራቴጂካዊ ውይይት ያደርጋሉ ተብሏል የቀድሞ በአሜሪካ የቻይና አምባሳደር የሆኑ የውጭ ጉዳይ ሚኒስትር በአዲስ አበባ ቆይታቸው ከኢትዮጵያ ባለስልጣና ጋር ስለመገናኘታቸው እስካሁን የተባለ ነገር አለመኖሩን ቢቢሲ ዘግበዋል በሌላ ዜና የንግድና ቀጠናዊ ትስስር ሚኒስትር በነዳጅ ምርቶች ላይ የችርቻሩ መሸጫ ዋጋ ላይ ማስተካከያ ማድረጉን አስታውቋል ሚኒስትሩ ከታሳስ 30 ቀን ጀምሮ በሚደረገው የዋጋ ክለሳ ዝቅተኛ ገቢ ላለው ህብረተሰብ የሚሰጠውን ድጎማ እን። እንዲጨምር መደረጉም ገልጸዋል በዚህም አንድ ሊትር ቤንዚል ሲሰጥ የነበረው ድጎማ ከብር 15 76 ሳንቲም ወደ ብር 17 ከ33 ሳንቲም እንዲሁም የአንድ ሊትር ናፍጣ ድጎማ ከብር 19 ሁለት ሳንቲም ወደ ብር 22 ከ68 ከፍ እንዲል መደረጉም ተገልጿል በቀጣይ ሶስተኛ ዙር ከታሳ 30 ቀን ጀምሮ እስከ ጥር 30 ን 2015 ዓ.ም እስከ ጥር30 በአዲስ አበባ ከተማ ተግባራዊ የሚሆን የነዳጅ ምርቶች የቹርቻሮ መሸጫ ዋጋ ቤንዚል በሊትር 61 ብር ከ29 ሳንቲም ነጭ ናፍጣ በሊትር 67 ብር ከ30 ሳንቲም ኬሮሲን በሊትር 67 ብር ከ30 ሳንቲም ቀላል ጥቁር ናፍጣ በሊትር 49 ብር ከ67 ሳንቲም ከባድ ጥቁር ናፍጣ በሊትር 48 ብር ከ7 ሳንቲም እንዲሁም የአውሮፕላን ነዳጅ በሊትር 67 ብር ከ91 ሳንቲም እንዲሸጥ ተወስኗል በዚህም የነዳጅ ሚኒስትር ማስተካከያ ማድረጉን የኢፌሪ የንግድ ቀጠናዊ ትስስር ሚኒስትር አስታውቋል በቀጣይ ዘገባ የወልቃይት መሪዎች በአምባሳደር ሪድዋን ሁሴን ተወቅሰዋል የኦሮሚያ ብልጽግና እንደ ሸኔ መቆጠራችን ያመናል ሲሉ ተሰምተዋል ባለፈው ሳምንት ባህር ዳር ላይ የተካሄደው የብልጽግና ስብሰባ ውጥረት የነገሰበት እንደነበር መዘገቡ ይታወሳል በብልጽግና ፓርቲ ምክትል ሰብሳቢነት አደም ፋራ የተመራው እና የአማራና የኦሮሚያ ባለስልጣናት የተገኙበት ይህ ስብሰባ የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን ጭምር ተሳትፈውበታል ከ2000 በላይ የአማራ ክልል የብልጽግና አመራሮች ጥያቄ ማቅረባቸውም ተዘግቧል በአማራ የኦሮሚያ ተፈናቃዮች በወልቃይት እና መሰል ዋና ጉዳዮች በርካታ ጥያቄዎች ቀርበዋል በኦሮሚያ ለሚገኙ የአማራ ክልል ተወላጆች በሚፈናቀሉት በቀረበው ጥያቄ አቶ ሽመልስ ክልሉን መምራት አልቻሉም እና ከስልጣን ይውረዱ የሚል ሀሳብ መቅረቡም ይታወሳል በአመራሩ በኩል የተነሱ መልሶች አቶ ሽመልስ ሻኔል ለመዋጋት ከፌዴራል መንግስት ድጋፍ አላገኘም መከላከያ ትኩረቱ ሰሜን ላይ ነበር ቡድኑ መስፋፋት የቻለው በዚህ እድል ተጠቅሞ ነው ሲሉም አብራርተዋል የአማራ ግድያና መፈናቀልን በተመለከተ የኦሮሚያ ምክትል ስሜታዊ በሆነ ምላሽ ለአማራ ብልጽግና ባለስልጣናት እኛን እንደ ሸኒት ቆጥሩናላችሁ ይህ ያመናል ሲሉ ተናግረዋል ጽንፈኝነት በኦሮሚያ እንዳለ ሁሉ በብዛት ልዩነት ነው እንጂ በአማራ ክልል አሉ ያሉ ሲሆን የሁለቱ ክልል አመራሮች ተጋግዘን እችን ሀገር ማቆም ነው ያለብን ሲሉ መልስ ሰጥተዋል አድማጮች ዘውትር ምሽት አራት ሰዓት በፓስተር ቢንያም ሽታዬ ዩትዩብ ቻናል በላይቭ ቆይታ ስለሚኖረን በአክብሮት እንድትካፈሉ እንጋብዛለን የነበሩን አጫጭር ዜናዎች እኝን ይመስሉ ነበር አክብራችሁን ስለቆያችሁ ከልብ እናመሰግናለን በቀጣይነት አዳዲስ የሚወጡ መረጃዎችን ይዤላችሁ እስከሚቀርብ ድረስ በያልንበት የዓለም ክፍል ቸርቆይ